አርእስተ ዜና። በነጆ አራት የመንግስት ሰራተኞች በታጣቂዎች ተገድለዋል። የጆርጅ ፍሎይድ የአስክሬን ምርመራ ውጤት ይፋ ሆኗል። ትራምፕ ተቃውሞን ለማብረድ እስከ አፍንጫው የታጠቀ ወታደር ለማዝመት ዝተዋል። የፌስቡክ ሰራተኞች በመስሪያ ቤታቸው ድርጊት ተበሳጭተዋል። ዜጎች ከቫይረሱ ጋር መኖር መማር አለባቸው ብሏል የፓኪስታን ጠቅላይ ሚኒስትር። ጤና ይስጥልኝ ተመልካቾች፣ ከማርሲል ቴሌቪዥን የማክሰኞ ቀጥር የመረጃ ሰዓታችን ላይ እንገኛለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ቀደም ሲል የተጠቀስኳቸውን ጉዳዮች በስፋት እንዳሳለን በቀጥታ ወደ ጉዳዮቹ አመራለሁ። ናትናኤል ዳይት ነኝ፣ አብራችሁን ቆዩ። በነጆ አራት የመንግስት ሰራተኞች በታጣቂዎች ተገድለዋል። በምዕራብ ኦሮሚያ በምዕራብ ወለጋ ዞን ነጆ ወረዳ ባለፈው አርብ አራት የመንግስት ሰራተኞች በታጣቂዎች መገደላቸው ተነግሯል። ከጥቃቱ የተረፉት የነጆ ወረዳ አስተዳዳሪና ከመዋች ቤተሰቦች ቢቢሲ እንደተረዳው አርብ ዕለት የሸኔ አባላት ናቸው በተባሉ ታጣቂዎች በአስር የመንግስት ሰራተኞች ላይ በተፈጸመ ጥቃት አራቱ ሲገደሉ፣ ሶስቱ የመቁሰል አደጋ የደረሰባቸው ሲሆን ሶስት ሰዎች ደግሞ ምንም ጉዳት ሳይደርስባቸው ከጥቃቱ ተርፈዋል። ግንቦት 21 2012 ዓ.ም ከቤንሻንጉል ጉምዝ ክልል ተፈናቅለው ለሚገኙ ዜጎች ማዳበሪያና ምርጥ ዘር ለማከፋፈል ከተለያዩ ቢሮዎች የተውጣጣ ኮሚቴ አሞማ ዴግሮ ወደሚባል ቀበሌ ተጉዞ እንደነበር የነጆ ወረዳ አስተዳዳሪ አቶ ተሊላ ተፈራ ለቢቢሲ ተናግረዋል። የመንግስት ሰራተኞቹ ከሄዱበት ስፍራ በሰላም ስራቸውን ጨርሰው እየተመለሱ ዋጋሪ ቡና ተብሎ የሚጠራ አካባቢ ሲደርሱ ጸረ ሰላም በሆኑት የሸኔ ታጣቂዎች ተኩስ ተከፍቶባቸዋል ሲሉ ጨምረው ተናግረዋል። ለመስክ ስራ ተሰማርተው የነበሩት ሰዎች በአጠቃላይ 10 እንደነበሩ የሚያስታውሱት አቶ ተሊላ በጥቃቱ ከመካከላቸው አራቱ ተገለዋል። አንደኛው ሟች አብዲ አብራ የሚባል ሹፌር ሲሆን፣ ሁለተኛው የእንስሳት ሐኪም የነበረው ዳዊት ተርፋሳ ሲሆን፣ ባህሩ አየለና እስራኤል መርዳሳ የሚባሉት ሟቾች ደግሞ የወረዳው ሚሊሻ አባላት ናቸው ብለዋል። በታጣቂዎች በተሰነዘረባቸው ጥቃት ከተገደሉት ሰዎች በተጨማሪ ሶስቱ በጥቃቱ የቆሰሉት ሲሆኑ ከጥቃቱ ጉዳት ሳይደርስባቸው ያመለጡት ደግሞ ሶስት ናቸው። የተፈጠረው ምን ነበር? በመንግስት ሰራተኞቹ ላይ ጥቃት የተሰነዘረው አርብ ከሰዓት በኋላ ነበር። የአስሩ የመንግስት ሰራተኞች መንግስታዊ ባልሆነ ድርጅት ድጋፍ የተገኘውን የምርጥ ዘርና ማዳበሪያ በጸጥታ ችግር ምክንያት ከቤንሻንጉል ጉሙዝ ክልል ለተፈናቀሉ ዜጎች ለማከፋፈል ወደ አሞማ ዴገሮ ይጓዛሉ። እነዚህ የመንግስት ሰራተኞች ከወረዳው የአደጋ ዝግጁነትና ቁጥጥር ጽህፈት ቤት፣ ከእንስሳት ጤናና ከሚሊሻ የተውጣጡ ነበሩ። ለመስክ ስራ የተሰማሩት ሰራተኞቹ የሄዱበትን ስራ ፈጽመው ወደ ነጆ ከተማ እየተመለሱ ሳለ ከሰዓት በኋላ 9 ሰዓት ከ35 ገደማ ዋጋሪ ቡና ተብሎ የሚጠራው ስፍራ የሸኔ አባላት ናቸው በተባሉ ታጣቂዎች የተኩስ እርምታ ተከፍቶባቸዋል። በቅድሚያ የመኪናውን ጎማ በጥይት መቱ ያሉት አቶ ተሊላ መኪናው ሲቆም በመኪና ውስጥ በነበሩት ሰራተኞች ላይ ተኩስ መከፈቱን ይናገራሉ። ከአይን እማኞች መገንዘብ እንደቻልነው ጥቃቱን የሰነዘሩት ታጣቂዎች በቁጥር 8 ይሆናሉ ብለዋል። መኪናው በጥይት ተመቶ እንደቆመ ሮጠው ማምለጥ የቻሉት ሕይወታቸውን ማትረፍ ችለዋል። በመኪናው ውስጥ ከነበሩት መካከልም በጥይት ተመተው ሞተዋል ብለው ያለፏቸውም አሉ ይላሉ አቶ ተሊላ። በጥቃቱ የተገደሉት አራቱ ሰዎች ሕይወታቸው ያለፈው ወዲያው ጥቃቱ ከተፈጸመበት ስፍራ መሆኑን የወረዳው አስተዳዳሪ አቶ ተሊላ ለቢቢሲ ተናግረዋል። ታጣቂዎቹ ጥቃቱን ፈጽመው በመኪና ውስጥ ያሉትን ሰዎች ከገደሉና ካቆሰሉ በኋላ የመንግስት ሰራተኞቹ ይዟቸው የነበሩትን አራት የጦር መሳሪያዎችን ጨምሮ ሌሎች ንብረቶችን ዘርፈው መሄዳቸውን ገልጸዋል። ከጥቃቱ በኋላ በአካባቢው ተሰማርቶ የሚገኘው የአገር መከላከያ ሰራዊትና የኦሮሚያ ልዩ ኃይል የጥቃቱን ፈጻሚዎች ለማግኘት አሰሳ እያካሄደ መሆኑና እስካሁን ግን ከጥቃቱ ጋር በተያያዘ በቁጥጥር ስር የዋለ እንደሌለ አስረድተዋል። ስራ ከጀመረ በሶስተኛ ሳምንቱ የተገደለው ሹፌር በታጣቂዎቹ ከተገደሉት መካከል አንዱ የሆነው መኪናውን ሲያሽከረክር የነበረው አብዲ አበራ ነው። የአብዲ ታላቅ ወንድም ቴዲ አበራ ወንድሜን ድንጋይ ተሸክሜ ነው ያሳደግኩት፣ ስራ ከጀመረ እንኳ ሶስተኛ ሳምንቱ ነው ይላል። ያለ አባት ነው ያደገው። ከተቀጠረ እንኳን ገና 3 አልሆነውም። የአንድ ወር ደሞዝ እንኳን አልበላም። የአንድ ዓመት ከሁለት ወር ወንድ ልጅ አለው። ይኸው ልጁም ልክ እንደሱ ያለ አባት ሊያድግ ነው ሲል በመሪር ሐዘን ውስጥ ሆኖ ስለ ወንድሙ ለቢቢሲ ተናግሯል። ቴዲ አስክሬኑን አምጥተው ነው የሰጡን። ማን ገደለው፣ ለምን ተገደለ ብለን የምንጠይቀው እንኳን የለም። ሰው ቀና ብሎ የማያይ ሰዎች የሚወዱት ገና የአንድ ዓመት ልጅ ነበረ ሲል ታናሽ ወንድሙን ያስታውሳል። ስለ ወንድሙ ሲናገር እንባ የሚቀድመው ቴዲ ታናሽ ወንድሙ አብዲ ከሶስት ሳምንት በፊት ይህን የሹፍርና ስራ በወረዳው ተቀጥሮ መስራት ከመጀመሩ በፊት በነጆ ከተማ የሰው ባጃጅ እየነዳ ይተዳደር እንደነበረ ገልጿል። በሐዘን ክፉኛ የተጎዳው ቴዲ በመረ
የመረረ ስሜት የወንድሙን ሞት ተስፋዬ ነበር ተስፋዬን ቀበርኩ በእኛ ላይ ደረሰው በጥላት ቤት እንኳን አይግባ ሲል የደረሰበት መከራ ሌሎች ላይ እንዳይደርስ ተመኝቷል የመንግስት ሰራተኞች ስጋት ምን ይመስላል የነጆ ወረዳ አስተዳዳሪ አቶ ተሊላ ተፈራ እንደሚሉት በተለይም የመንግስት ሰራተኞችን ኢላማ ያደረገ መሰል ጥቃት በአከባቢው ሲፈጸም ይህ የመጀመሪያው አይደለም አንድ ግልጽ መሆን ያለበት ነገር እነዚህ ቡድኖች የልማት ስራዎች ሲሰሩ አይደሰቱም ከዚህ ቀደም የመንግስት ሰራተኞችን ኢላማ ሲያደርጉ ነበር ይላሉ ከዚህ በፊት የወረዳ የቀበሌ አስተዳዳሪ ተገልሏል ሚሊሻ ተገልሏል ማድናውጪ ባለሙያዎች መገደላቸውን የሚናገሩት አቶ ተሊላ አሁን ጥቃት የተፈጸመባቸው ሰራተኞች መንግስት መኪና መንቀሳቀሳቸውና ሚሊሻ ከነሱ መሆኑ ሲያውቁ ነው ጥቃት የሰነዘሩባቸው ይላሉ ይህ በአከባቢው የሚፈጸሙ ተደጋጋሚ ጥቃት በመንግስት ሰራተኞች ዘንድ ከፍተኛ ስጋት መፍጠሩንም ተናግረዋል የመንግስት ሰራተኞች ስጋት አላቸው በጸጥታ ኃይል ካልታጀቡ በቀር ወደ ገጠር ለስራ የሚሰማራ መንግስት ሰራተኛ የለም ማቆሚያ የሌለ የሚመስለው የምዕራብ ኦሮሚያ ሮሮ በምዕራብ ኦሮሚያ በታጣቂዎችና በመንግስት የጸጥታ ኃይሎች ተፈጽመዋል በሚባሉ ጥቃቶች በርካታ ንጹሃን ዜጎች ለልፈተ ህይወት መዳረጋቸውን የአካል ጉዳት እንደደረሰባቸው በተለያዩ ጊዜያት ከአከባቢው የሚወጡ መረጃዎች ያመላክታሉ መንግስት በአከባቢው በታጣቂዎች ለሚፈጸሙ ጥቃቶች የኦነግ ሸኔ አባላትን ተጠያቂ ያደርጋል የኦሮሚያ አስተዳደርና ጸጥታ ቢሮ ከትናንት በስቲያ በሰጠው መግለጫ በምዕራብ ኦሮሚያ ባሉ ዞኖች በኦነግ ሸኔ በተፈጸሙ የተለያዩ ጥቃቶች ከ770 በላይ ሰዎች መገደላቸውና 1300 በላይ የሚሆኑ ላይ ደግሞ ጉዳት መድረሱን አስታውቋል ከዚህም ባሻገር 72 ሰዎች ደግሞ ታፍነው የተወሰዱና የገቡበት ቦታ እስካሁን የማይታወቅ መሆኑ ተገልጿል ዘገባው የቢቢሲ አማርኛው ገጽ ነው ተመልካቾች ወደ ውጭ መረጃ ተሻገርኩኝ አብራችሁን የጆርጅ ፍሎይድ የአስክሬን ምርመራ ውጤት ይፋ ሆኗል ባለፈው ሳምንት በሚኒሶታ የ46 ዓመቱ ጥቁር አሜሪካዊ ጆርጅ ፍሎይድን ለሞት ያበቃው በትክክል ምንድን ነው የሚለውን ለመለየት የህክምና ውጤት ይፋ ሲሆን ሲጠበቅ ቆይቷል በሟች አስክሬን ላይ ምርመራ ሲያደርግ የቆየው የህክምና ተቋም ውጤቱን በመጨረሻ ይፋ አድርጓል በዚህም መሰረት ጆርጅ ፍሎይድ የተገደለው በሰው እንደሆነ ብያኔ ሰጥቷል ከዚህ መረጃ መውጣት በፊት አንዳንድ መገናኛ ብዙሃን የጥቁሩ አሜሪካዊ ሞት ፖሊስ ኃይልን ከመጠቀሙ ጋር በፍጹም የሚያያዝ አይደለም ሲሉ መዘገብ ጀምረው ነበር አንዳንዶች እንዲያውም የሞተው በራሱ የጤና ችግር ነው እስከማለት ደርሰው ነበር ይህ የአስክሬን ምርመራ ውጤት ሲጠበቅ የነበረውም ለዚሁ ነበር ይፋ በሆነው የአስክሬን ምርመራ ሪፖርት እንደተገለጸው ፍሎይድ ከክስተቱ በፊት ለሞት የሚያበቃው አንዳች ነገር አልነበረም ሆኖም የፖሊስ መኮንኑ በጉልበቱ አንገቱን በመጫኑ የልብ መታፈን ገጥሞታል ያም ነው ለሞት ያበቃው ብሏል በህክምናው ስሙ ካርዲዮፕሉመናሪ አሬስት የሚባለው ችግር በድንገት የደም ዝውውር ሲቆምና ይህም ልብ ደም ምርጨት እንዲያቆም ሲያስገድድ የሚፈጠር ውስብስብ ችግር ነው ጆርጅ ፍሎይድ ማጅራቱ አከባቢ የተጫኑ ጉልበት የደም ዝውውሩን ሳያቋርጠው አልቀረም ይላል ሪፖርቱ የአስክሬን ምርመራውን ያደረገው የሄኒፒን ካውንቲ ጤና ጣቢያ ሲሆን ሟች የልብ ህመም እንደነበረበትና መድኃኒት ወስዶ እንደነበር የሚያሳዩ መረጃዎችን ማግኘት ችሏል ይህ ሁኔታም ፖሊስ የሟችን ማጅራት በከፍተኛ ሁኔታ ሲጫነው ለመተንፈስ እንዲቸገር አድርጎት በዚህም የሟች ልብ ምት እንዲቆም አድርጎታል ይላል ይህ መረጃ ይፋ የሆነው የፍሎይድ ቤተሰብ የግል አስክሬን ምርማሪ ቡድን መቅጠርን ተከትሎ ነው የፍሎይድ ቤተሰብ የቀጠረው የህክምና ማሪ ቡድንም ተመሳሳይ ውጤት ላይ ነው የደረሰው የአስክሬን ምርመራ ሪፖርቱ ድምዳሜ ሟች ለልፈት የበቃው በአሲፊክሲያ ነው ይላል አሲፊክሲያ የኦክሲጅን እጥረት ሲሆን ይህም ሊፈጠር የቻለው ደግሞ በማጅራቱና በጀርባው አካባቢ ፖሊስ ሟችን እጅግ ስለተጫነው ነው ይላል ዶክተር ማይክል ባይደን የኒውዮርክ ከተማ የቀድሞ የአስክሬን ምርመራ ባለሙያ ናቸው ባለፈው ሰኞ ለጋዜጠኞች ሲናገሩ ጆርጅ ፍሎይድን ለሞት አብቅቶታል ብዬ በግሌ የምገምተው አሲፊክሲያ ነው ይህም የሚፈጠረው ወደ ጭንቅላት የሚሄደው አየር ሲቋረጥ ነው ብለው ነበር የሟች ቤተሰብ ጠበቃ ቤንጃሚን ክራምፕ በበኩላቸው ወንድማችን ፍሎይድን የፖሊስ ኮኑኑ ዴሪክ ቾቪን ማጅራቱን ባይጫኖ ኖሮ ሁለቱ ባልደረቦቹ ጀርባው ላይ ባይቆሙበት ኖሮ ዛሬ ከኛ ጋር ይቆም ነበር ብለዋል ከዚህ ሁሉ በኋላ የመጣችው አምቡላንስ ግን ይላሉ ጠበቃው የሬሳ ሳጥኑ ነበረች ትራምፕ ተቃውሞውን ለማብረድ እስከ አፍንጫው የታጠቀ ወታደር ለማዝመት ዝተዋል ፕሬዚደንት ዶናልድ ትራምፕ የአሜሪካ ከተሞችና የግዛት አስተዳዳሪዎች እየተቀጣጠለ ያለውን ተቃውሞ ማብረድ የማይችሉ ከሆነ እኔ ራሴ ወታደር አዝምቼ አበርደዋለሁ ሲሉ ዝተዋል ገዢዎች የኗሪዎቻችሁን ደህንነት መጠበቅ ከተሳናችሁ ያን እኔ አደርገዋለሁ ብለዋል በሰጡት መግለጫ ይህን በማድረግ በአጭር ጊዜ ውስጥ የተቀጣጠለውን ተቃውሞ ጸጥ ረጭ ላደርገው ይችላሉ ይላሉ ትራምፕ የ46 ዓመቱ ጆርጅ ፍሎይድ በግፍ መገደል በተንቀሳቃሽ ምስል በማህበራዊ ድራምባው እንደ ሰደድ እሳት ከጫፍ ጫፍ ከተዳረሰ በኋላ በሚኒሶታ ሚኒያፖሊስ ቁጣ መቀስቀሱ ይታወሳል ይህም ወደ ሌሎች የአሜሪካ ግዛቶችና ከተሞች ተስፋፍቶ ነገሮች ከቁጥጥር ውጭ ሆነው ቆይተዋል ዋና ዋና የአሜሪካ ከተሞች ሰዓት እላፊ እስከማወጅ ቢደርሱም ተቃዋሚዎች ግን ያግድ አልሰጥ ብሏቸዋል ለምሳሌ
ለምሳሌ ኒውዮርክ እስከ ንጋት 11 ሰዓት ዝግ ስታደርግ ዋሽንግተን ዲሲ ያወጀችውን ሰዓት ላፊ ለሁለት ቀን አራዝማለች። ለጊዜው በዚያች ሀገር ኮሮና ቫይረስም ሆነ ሰዓት ላፊው ችላ ተብሏል። ትራምፕ የተናገሩት ምንድነው? ዶናልድ ትራምፕ በነጩ ቤተ መንግስት ሮዝ ጋርደን ከተሰኘው አጸድ ሆነው ነበር መግለጫ የሰጡት። የሚገርመው እርሳቸው መግለጫ በሚሰጡበት ወቅት ፖሊስ አስለቃሽ ጭስና አድማ መበተኛ ጥይት ሲተኩስ በቅርብ ርቀት ይሰማ ነበር። ሁሉም አሜሪካውያን በሆነው ነገር ሀዘን ተሰምቷቸዋል። ነገር ግን የርሱ ሞት መታወስ ያለበት በብጥብጥና በስራት አልበኝነት መሆን የለበትም ሲሉ ንግግራቸውን የጀመሩት ትራምፕ አሁን በከተሞች የታየው ዘረፋና ጋጠወጥነት አሳፋሪ ብለውታል ፕሬዝዳንቱ። አሁን ነገሩ የማያበቃ ከሆነ በሺ የሚቆጠርና እስከ አፍንጫው የታጠቀው ወታደር የመከላከያ ኃይልና ህግ አስከባሪዎችን አሰማርቼ ህግና ስርዓት እንዲከበር አድርጋለሁ ሲሉ ዝተዋል ዶናልድ ትራምፕ። ከተሞችና የግዛት አስተዳዳሪዎች ነገሩን የማያቆሙት ከሆነ እኔ አቆመዋለሁ፣ መፍትሄው መከላከያ ሰራዊትን መላክ ነው ሲሉ አክለዋል። የትራምፕ አስተዳዳሪ የዲሞክራት ፓርቲ እጩ ጆ ባይደን መግለጫውን ተከትሎ ተቃውሞ ለማሰማት አልዘገዩም። በአሜሪካ ህዝብ ላይ የአሜሪካ መከላከያ ሰራዊት አሰማራለሁ ማለት ምን የሚሉት እብደት ነው ሲሉ የትራምፕ ንግግርን ተችተዋል። የህግ መወሰኛው ምክር ቤት አባል ቼክ ሹመር በበኩላቸው ይሄ ፕሬዝዳንት ወርዶ ወርዶ ዘቀጠ፣ ንግግሩ ማንነቱን ነው የሚነግረን ሲሉ የሰላ ትችት ሰንዝረዋል። በአሜሪካ ህግ ውስጥ ተቃውሞን ለማብረድ መከላከያ ሰራዊት በአገሪቱ ላይ ማዝመት ይቻላል ወይ የሚለው የህግ አዋቂዎችንና ሚዲያውን እያከራከረ ይገኛል። ጆርጅ ፍሎይድን ጉሮሮውን በጉልበቱ ረግጦ በመግደል ተጠርጥሮ የተከሰሰው የቀድሞው የፖሊስ ባልደረባ ዴሪክ ቾቪን በሶስተኛ ደረጃ ነፍስ በማጥፋት ወንጀል ተከሶ ወህኒ ቤት ይገኛል። በሚቀጥለው ሳምንት ፍርድ ቤት እንደሚቀርብ ይጠበቃል። ትናንት የሟች ቤተሰብ ጠበቃ ክሱ መሆን ያለበት አንደኛ ደረጃ የግድያ ወንጀል ነው ሲል ለሲቢኤስ ቴሌቪዥን ጣቢያ መናገሩ ይታወሳል። ሶስተኛ ደረጃ የግድያ ክስ በቸልተኝነት ነፍስ ማጥፋት ጋር የሚያያዝ ቀለል ያለ ክስ ሲሆን፣ የአንደኛ ደረጃ የግድያ ወንጀል ክስ ግን ገዳይ ሆን ብሎ አቅዶና አልሞ በክፋት ተነሳስቶ ነፍስ ሲያጠፋ የሚመዘዝ የክስ አንቀጽ ነው። ከፖሊስ መኮንኑ ዴሪክ ጋር በወቅቱ አብረው የነበሩት ሶስት የፖሊስ መኮንኖች ከስራ የተባረሩ ሲሆን እስከዛሬም ድረስ በቁጥጥር ስር አለመዋላቸው ብዙ ሰልፈኞችን አበሳጭቷል፣ አስቆጥቷል። የተጠርጣሪው ፖሊስ መኮንን ባለቤት የፍቺ ፋይል መክፈቷን አንዳንድ መገናኛ ብዙሃን ዘግበዋል። የፌስቡክ ሰራተኞች በመስሪያ ቤታቸው ድርጊት ተበሳጩ። የፌስቡክ ሰራተኞች ድርጅታቸው የዶናልድ ትራምፕን ያልተገባ የፌስቡክ ፖስት አለመሰረዙ ወይም ማስጠንቀቂያ አለመጻፉ እንዳበሳጫቸው በይፋ ተናግረዋል። ባለፈው ሳምንት ዶናልድ ትራምፕ በሚኒሶታ የተቀሰቀሰውን ተቃውሞ ተከትሎ ህዝብን ከህዝብ ሊያጋጭ የሚችል የተባለ መልእክት በትዊተር ገጻቸው ለጥፎ ነበር። ትዊተር መልእክቱ ላይ ሁከት ቀስቃሽ እንደሆነ የሚያመላክት ምልክት በማድረጉ ፕሬዝዳንቱን ማስቆጣቱ ይታወሳል። ያው የፕሬዝዳንቱ የማህበራዊ ሚዲያ መልእክት ግን ትራምፕ ፌስቡክ ገጻቸው ለጽፈውት ሳለ ድርጅቱ ምንም እርምጃ ለመውሰዱ የገዛ ሰራተኞችን ቅር አሰኝቷል። ትዊተር በወቅቱ የፕሬዝዳንቱ በትዊተር ሰሌዳቸው ላይ ጻፉት ነገር ተገቢ አለመሆኑን ለማሳየት ከመልእክቱ ጎን ሁከትን የሚያበረታታ የሚል የማስጠንቀቂያ ምልክት አድርጎበት ነበር። ፌስቡክ ግን ይህንኑ ሁከት ቀስቃሽ የተባለ የፕሬዝዳንቱን መልእክት የማንሳትም ሆነ ማስጠንቀቂያ የመስጠት ሙከራ ለማድረጉ ሲያስተቸው ቆይቷል። አንዳንድ የፌስቡክ ኩባንያ ሰራተኞች በድርጅታችን አፍረናል ሲሉ በይፋ ተናግረዋል። የፕሬዝዳንቱ ሁከት ቀስቃሽ የተባለው ማህበራዊ ሚዲያ መልእክት ዝርፊያ ሲጀመር ተኩሱ ይንጣጣል የሚል ይዘት ነበረው። ይህ አባባል በታሪክ ጥቁሮች ላይ ከተደገነ ጭቆናና ግድያ የሚተሳሰር ውስጠ ወይራ መልእክት እንዳለው ይነገራል። የፌስቡክ መስራች ማርክ ዙከርበርግ ይህ የፕሬዝዳንቱ መልእክት ፖሊሲያችንን አይቃረንም ሲል የዶናልድ ትራምፕን መልእክት መርዘኝነትን ለማርከስ ሞክሯል። የማርክ ዙከርበርግ ሰራተኞች ግን ተቋማቸውን ለመግለጽ የመስሪያ ቤታቸውን በምናብ ለቆ የመውጣት ተቃውሞ አድርገዋል። ይህም የሆነው በየኮምፒውተር ገጾቻቸው የጋራ መልእክት መለዋወጫ መድረክ ላይ በተቃውሞ ምክንያት ከቢሮው ለቅቄ ወጥቻለሁ የሚል መልእክት በመጻፍ የተደረገ ተቃውሞ ነበር። ላውረንታን የተባለ የድርጅቱ ሰራተኛ መስሪያ ቤቴ ድርጊት እጅግ አፍር ያለው ምንጊዜም ዝምታ የወንጀል ተባባሪነት ነው፣ ዝም አልልም ስትል ጽፋለች። ሌሎች ሰራተኞች ደግሞ ተቃውሟቸውን በድርጅቱ የውስጥ መገናኛ ዘዴ ለመግለጽ ተገደዋል። የፌስቡክ ኩባንያ ቃል አቀባይ በበኩሉ የሰራተኞች ህመምና ቅሬታ ይገባናል፣ ዋናው እንዲህ በግልጽ መነጋገራችን ነው። ሰራተኞቻችንን ቅሬታዎቻቸውንም ሆነ ተቃውሟቸውን እንዲህ በግልጽ እንዲናገሩን የምንፈልገው፣ ገና ብዙ አጨቃጫቂ ነገሮች ከፊታችን ይጠብቁን የለ ብሏል። ይህ የፕሬዝዳንቱ አወዛጋቢ ንግግርን ተከትሎ ባለፈው አርብ ዶናልድ ትራምፕና ማርክ ዙከርበርግ በጉዳዩ ላይ በስልክ የተወያዩ ሲሆን ዝርዝር የንግግራቸው ይዘት ግን ይፋ አልተደረገም።
አልተደረገም። ሁለቱም ውይይታችንን ፍሬያማ ነበር ቢሉም ፍሬያማ ያሰኘው ምን እንደሆነ ግን ከመናገር ተቆጥበዋል። ይህን አተካራ ተከትሎ ፌስቡክ ከውስጥም ከውጭም የተነሳበትን ቅሬታ ለማለዘብ ይመስላል 10 ሚሊዮን ዶላር በፍትህ ሂደት ለሚፈጠር ዘረኝነትን ለመዋጋት የሆን ዘንድ እርዳታ አድርጌያለሁ ሲል ይፋ አድርጓል። እንሰማለን እና ያለን ከናንተው ጋር ነን ሲል የዘረኝነት ተቃውሞን እንደሚደግፍ አሳውቋል። የጥቁሮችን ድምጽ እናስተጋባለን ዘረኝነትን እንጸየፋለን ከጎናችሁ እንቆማለን ያለው ፌስቡክ 10 ሚሊዮን ዶላሩን ለምን እንዴት እና ለማን እንደሚሰጥ በግልጽ ያስቀመጠው ነገር የለም። ዜጎች ከቫይረሱ ጋር መኖርን መማር አለባቸው ብሏል የፓኪስታኑ ጠቅላይ ሚኒስትር። የፓኪስታኑ ጠቅላይ ሚኒስትር ኢምራን ካህን በሀገራቸው የቫይረሱን ስርጭት ለመግታት የእንቅስቃሴ ማቆም መፍትሄ እንደማይሆን ተናግረዋል። በቫይረሱ የሚያዙ ሰዎች ቁጥር ቢጨምርም ትናንት በሰጡት መግለጫ ፓኪስታናውያን ከቫይረሱ ጋር መኖርን መማር አለባቸው ብለዋል። ደሀ የሀገሪቱ ዜጎች በሚኖርባቸው አካባቢዎች እንቅስቃሴ መግታት የማይታሰብ ነገር ነው ብለዋል ጠቅላይ ሚኒስትሩ። በፓኪስታን እስካሁን በወረርሽኙ የተያዙት 75000 ሰዎች ሲሆኑ 1500 ሞተዋል። በሽታው መሰራጨት ከጀመረበት ጊዜ አንስቶ ጠቅላይ ሚኒስትሩ እንቅስቃሴ መክታትን ሲቃወሙ ነበር። የካቲት ላይ ተጥሎ የነበረ ገደብ አሁን ተነስቷል። የሕክምና ባለሙያዎች የጤና ዘርፉ ከሚችለው በላይ ሰዎች ሊታመሙ ይችላሉ ቢሉም ጎዳናዎችና ገበያዎች በሰው ተጨናንቀዋል። ኢምራን ካን የገበያ መደብሮች መከፈታቸውን እንደሚቀጥሉ ተናግረው ማህበረሰቡ አካላዊ ርቀቱን እንዲጠብቅ አሳስበዋል። በላሆሬ ከተማ የተደረገ ድንገቴ ምርመራ 5% ነዋሪዎች ለበሽታው ተጋላጭ መሆናቸውን ጠቁመዋል። ይህም ከግማሽ ሚሊዮን በላይ ሰዎችን ያካትታል። በመላው ሀገሪቱ በበሽታው ከተያዙ ሰዎች ቁጥርም በላይ ነው። ተመልካቾች ዘገባዎቹን ያሰባሰብኩት ከቢቢሲ አማርኛው ገጽ ነው። ወደ ተመልካቾች ከማርሴል ቴሌቪዥን ወደ እናንተ ሲሻገር የቆየው የማክሰኞ ቀትር የመረጃ ሰዓታችን ይህን ይመስላል። በምሽት የመረጃ ሰዓታችን በድጋሚ መለሳለሁኝ። ናትናኤል ዳይት ነበርኩኝ። እግዚአብሔር ሀገራችን ኢትዮጵያና ሕዝቦቿን ከኮሮና ቫይረስ ይጠብቅልን። በያላችሁበት ብዙ ሰላም ተመኘ።